ተማሪዎች እንዴት ናችሁ ባለፈው የትምህርት ክፍለ ጊዜያችሁ ላይ አምስተኛ ክፍል ስድስተኛ ክፍል ስለ ክፍል ፋይ ተምራችሁ ነበረ ክፍል ፋይ እንግዲህ በእንግሊዘኛ ፍራክሽን እየተባለ ይጠራል ፍራክሽን ያው እንግዲህ በአማርኛ ጻጻፍ እንደዚህ ብዬ ጽፌዋለው ክፍል ወይም ፍራክሽን ምን ማለት ነው እንግዲህ ቃሉን ራሱ ስንሰማው የአማርኛ ቃሉን ስንሰማው ክፍል ፋይ ስንል ከሙሉ ላይ የሆነ ክፍል እንደማለት ነው አይደለም እንግዲህ አሁን ለምሳሌ ይህንን አራት ማዕዘን ወይም ጎነ አራት እንመልከት ለአራት እኩል ቦታዎች ተከፍሏል እንግዲህ እነዚህ እኩል ናቸው ብለን እንውሰድ ከአራቱ መሀል ደግሞ አንዱ ይሄኛው ማለት ነው በሰማያዊ ቀለም ደምቋል እና አሁን ይሄ በሰማያዊ ቀለም የተቀባው ክፍል እንበለው ምን ያህሉ ነው ከሙሉ አንጻር ምን ያህሉ ነው በሰማያዊ ቀለም የተቀባው እንግዲህ በሂሳባዊ አጻጻፍ ይህንን ምን እንለዋለን አንድ አራተኛ ብለን እንጠቅሰዋለን አንድ አራተኛ በዚህ ሂሳባዊ አጻጻፍ እንደዚህ ነው የሚጻፈው አንድ አድርገን ሰረዝ አድርገን አራት ይ እንግዲህ ሙሉ እንግዲህ ለስንት ቦታዎች ተከፋፍለዋል የሚለውን የሚነግርን ቁጥር እዚህ ጋር ይጻፋል ያው ሙሉ ለአራት እኩል ቦታዎች ስለተከፋፈለ አንድ ሁለት ሶስት አራት አራት ብለን ጻፍን እና ከሙሉ ላይ ደግሞ አንዱ ስለሆነ ሰማያዊ የተቀባው አንድ አራተኛው የሙሉ አንድ አራተኛ ነው ሰማያዊ ቀለም የተቀባው ብለን ልንፈርጅ እንችላለን ማለት ነው እንግዲህ ይሄ አንድ አራተኛ የሚለው ሂሳባዊ አነጋገር ወደ እንግሊዝኛ ሲተረጎም ዋን ፎርት ይባላል እንግዲህ ወደ አማርኛ እንደዚህ ዋን ፎርዝ ብዬ ልጻፍበት ፎርዝ እንግዲህ ይሄ ክፍል ፋይ ወይም ፍራክሽን ነው ማለት ነው አሁን ደግሞ ሌላ ምሳሌ እን እንግዲህ ይሄ ረዘም ያለ ሬክታንግል ይሄ ቅርጽ እንግዲህ ሬክታንግል ነው የሚባለው በእንግሊዘኛ ይህንን ሬክታንግል አይታችሁታል የዚህን ሬክታንግል አንድ ስምንተኛ አንድ ስምንተኛ ያው በሂሳባዊ አጻጻፍ እንደዚህ ነው የሚጻፈው አንድ ሰረዝ እናደርግና ስምንት እንላለን የዚህን ሬክታንግል አንድ ስምንተኛ ወይም ዋን ኤት እንግዲህ ዋን ኤት ዝብ እየጽፌበታለሁ ዋን ኤት ቢጫ ቀለም ቀቡ ቢለን እንዴት አድርገ ነው የምንመልሰው ይህንን ጥያቄ የዚህን ሬክታንግል አንድ ስምንተኛ ቢጫ ቀለም ቀቡ ቢለን ምንድን ነው የምናደርገው በመጀመሪያ ማድረግ የሚኖርብን ነገር አለ እሱም እቺ ከስር ያለችው አቁጥር ስምንት ስለሆነች ይሄ ሬክታንግል ለስምንት እኩል ቦታዎች መከፈሉን መገንዘብ አለብን በመጀመሪያ ለስምንት ቦታዎች ለመክፈል እንዲያመቸኝ ለሁለት እኩል ቦታዎች ለመሰንጠቅ ልሞክር እንግዲህ በተቻለኛ አቅም ለሁለት እኩል ቦታዎች ለመሰንጠቅ ሞክር ያለው ለሁለት እኩል ቦታዎች ለማድረግ ሞክር ያለው ግን አላማዬ ለሁለት እኩል ቦታዎች መክፈል ሳይሆን ለስምንት እኩል ቦታዎች መክፈል ነው ስለዚህ እነዚህን ሁለት ቦታዎች እንደገና ለሁለት ቦታዎች ልቁረጣቸው አሁን አራት አንድ ሁለት ሶስት አራት አራት እኩል ቦታዎችን በተቻለኛ አቅም እኩል ለማድረግ ሞክር ያለው እንግዲህ ትንሽ ላ ተዛንፎ ሊሆን ይችላል ግን በሀሳባችሁ በአይነ ህሊ ናችሁ እነዚህ ቦታዎች እኩል ናቸው እንበል እንግዲህ አሁን እያንዳንዱን ቦታ እያንዳንዱን አራቱን ማለት ነው አንድ ሁለት ሶስት አራት እንደገና ለሁለት ልሰንጥቃቸው እና ስምንት እኩል ቦታዎችን ለማድረግ ልሞክር እንግዲህ በተቻለኛ አቅም ስምንት እኩል ቦታዎችን ለማድረግ ሞክር ያለው እንግዲህ ያው በአይናችሁ ስታዩት እኩል ላይ መስል ይችላል ግን አላማው ሁሉም እኩል መሆን አለበት እነዚህ ስምንቱም ማለት ነው ስለዚህ እኛ የተጠየቅነው ነው አንድ ስምንተኛውን በቢጫ ቀለም እንድናደምቅ ነው ስለዚህ ከዚህ መሃል አንዱን ከመረጥን ድረስ ጥያቄውን መልሰናል ማለት ነው ስለዚህ ምናልባት ቺን ብናደርጋት አንድ ስምንተኛውን በቢጫ ቀለም አደመቅን ማለት እንችላለን ማለት ነው በጣም ጥሩ እንግዲህ ጥያቄውን መልሰናል አንድ ስምንተኛውን ቢጫ ቀብተናል ተማሪዎች አሁን ደግሞ የተጠየቅ ነው ጥያቄ ምንድን ነው የሚያዘን መሰላችሁ ከእነዚህ ቅርጾች መሀል በሌላ ቀለም የደመቀውን ክፍል በክፍል ፋይ መልኩ ወይም በእንግሊዝኛ ፍራክሽን ብለን በምንጠራው ማለት ነው በፍራክሽን ወይም በክፍል ፋይ መልኩ በሂሳባዊ አጻጻፉ ጻፉ ይለናል ንገሩን ይለናል እንግዲህ አሁን በመጀመሪያ ይህንን ቅርጽ እንመልከት ይሄ ቅርጽ እንግዲህ ለሶስት እኩል ቦታዎች እንደተከፈለ ነው የምናየው እና ለሶስት እኩል ቦታዎች በመከፈሉ ምኑ ሆነ የተከፈሉ ይሄ ሙሉ ሙሉ ለሶስት እኩል ቦታዎች ስለተከፈለ በመጀመሪያ ምን እናደርጋለን እንደዚህ መስመሯን የክፍልፋይ መስመራችንን እናስቀምጥና ለሶስት እኩል ቦታዎች መከፈሏን እቺ ቅርጽ ማለት ነው ለሶስት እቺ ሙሉዋ ለሶስት እኩል ቦታዎች መከፈሏን ለማሳየት ስዚች ጋር ሶስት ብለን እንጽፋለን ማለት ነው እናም እኛ የታዘዝ ነው በሌላ ቀለም የደመቀችዋ ክፍል በክፍልፋይ ፋይ መልኩ እንድትጻፍ ነው ስለዚህ ከሙሉ ላይ ወይም ሙሉ ለሶስት እኩል ቦታዎች በመከፈሉ ከነሱ ላይ ምን ናት። በሰማያዊ የተጻፈችው ከነሱ መሀል በሰማያዊ የደመቀችው ማለት ነው አንደኛው ናት ከሶስቱ መሀል አንዷ ናት በሰማያዊ ቀለም የደመቀችው ስለዚህ ዋን ርድ ነው ማለት ነው ወይም አንድ ሶስተኛ አንድ ሶስተኛው ነው ሰማያዊ የተቀባው ከሙሉ ላይ አንድ ሶስተኛው ነው በሰማያዊ የደመቀው ስለዚህ ይሄ ዋን ርድ በእንግሊዘኛ አንድ ሶስተኛ ማለት ነው እንደዚህ ብዬ ልጻፍበት ዋን ሰርድ ብዬ ልጻፍበት ያው እንድናስታውሰው ማለት ነው አሁን ወደሚቀጥለው ጥያቄያችን እንሂድ አሁን ይህንን ስታዩ ሙሉ ይሄ ክብ ነው እና በአይናችን አየት ስንዳደረግ ነው ለስንት እኩል ቦታዎች ነው የተከፈለው ለአንድ ሁለት ሶስት አራት አምስት በጣም ጥሩ ስለዚህ ልክ ክፍል ፋይል ለመጽሐፍ ስንፈልግ የምንጽፋትን የምናደርጋትን መስመር እናደርግና ይሄ ሙሉ ለአምስት እኩል ቦታዎች ሙሉ ክብ ለአምስት እኩል ቦታዎች በመከፋፈሉ አምስትን እዚህ ጋር እንጽፋለን ማለት ነው እኛም የተጠየቅ ነው ያው በቀለም የደመቀው ከሙሉ ምን ያህሉ ነው እና ይህንንም ደግሞ በክፍል ፋይ መልኩ ወይም በፍራክሽን መልኩ አስቀምጦ ስለተባለ ያው ከዚህ ላይ ከዚህ ስዕል ላይ ከአምስቱ መሀል አንዷ ናት በቀይ ቀለም የደመቀችው ስለዚህ እንደዚህ ብለን እንጽፋለን ማለት ነው ይህም ማለት ምንድን ነው አንድ አምስተኛ ማለት ነው በእንግሊዘኛ ደግሞ ዋን ፊፍት እንለዋለን ዋን ፊፍ ልጻፍበት በዚህ ሁኔታ መለስ ነው ማለት ነው ጥያቄውን አሁን ደግሞ ሌላውን የመጨረሻውን ቅርፅ እኒ እንግዲህ ያው ለመከለስ ያህል የተጠየቅ ነው የተቀባውን ቦታ በክፍል ፋይ ወይም በፍራክሽን መልኩ በሂሳባዊ ያጻጻፉ መልኩ እንድንጽፈው እንድንናገር ነው የተጠየቅ ነው እና አሁን ይህንን ቅርጽ ስናየው ለስንት ቦታዎች ነው የተከፈለው አንድ ሁለት ሶስት አራት እንግዲህ አሁን ለምሳሌ እንግዲህ ለአራት ቦታዎች ስለተከፈለ ብለን እንደዚህ አድርገን ኦ እንደገና ደግሞ ከአራቱ መሀል አንዱ አናት የተቀባችሁ ብለን እንደዚህ ብና ለማድረግ እንችላለን አንችልም ይሄ በጣም ስህተት ነው ምንድን ነው ስህተት ያደረገው በመጀመሪያ በክፍልፋይ መልኩ ለማስቀመጥ ከፈለግን እነዚህ አራት ቦታዎች እኩል መሆን ይገባቸዋል ግን ስታዩ ይህንን ስታዩ ይህንን ቅርጽ ስታዩ ለአራት እኩል ቦታዎች ነው የተከፋፈለው በፍጹም በፍጹም አይደለም ስለዚህ አንድ አራተኛው ነው በአረንጓዴ ቀለም የተቀባው ብላችሁ ወይም ዋን ፎርት ነው በአረንጓዴ ቀለም ነው የተቀባው ብላችሁ ለመናገር አትችሉም ስለዚህ ይህንን ጥያቄ እንደዚህ ዝም ብሎ በማየት ልንመልሰው ስለማንችል ያው እንተዋለን ማለት ነው ግን በፍጹም አንድ አራተኛ ነው ብለን ለመናገር አንችልም